እና በሚቀርበት ጊዜ የኛ ክፍሉ ክፍሉ ውስጥ ያሉ ተማሪዎች ወጥተው ኳስ ነው የሚጫወቱት እና እኔ ደግሞ አስቀድሜ አነባለሁ ሁሉ ጊዜ አስተማሪ ከሚሰጠኝ በላይ ራሴ መማር ፈልጋለሁ አንዱ ኳሊቲ አስተማሪ የሚሰጠኝ አይበቃኝም ስለዚህ እኔ የአንጋጫ ሃይ ስኩል ተማሪ ሆኜ የዱራሜ ሃይ ስኩል ተማሪዎች ምን ይማራሉ የሆሳና ሃይ ስኩል ተማሪዎች ምን ይማራሉ የወላይታ ሶዶ ሃይ ስኩል ተማሪዎች ምን ይማራሉ እያልኩኝ ከተለያየ ቦታ እነሱም ይማሯቸው መጽሐፍት ፈተና ይጻፉዋቸው በሙሉ በዘመድ ምናምን ይያፈላልኩ ያንን አጠና ነበር ከዛ የክፍላችን ተማሪዎች ቴሌግራም ይልም ያን ጊዜ እንደው በተለያየ መንገድ በቀላሉ እነኚህ ነገሮች መሰብሰብ ማግኘት አይቻልም ፒስታ ነው መንገዱ መኪና ቀን ሙሉ ሁለት ቀን የሚጓዝበት ጊዜ ነው ያ ዘመድ አለ ኔትወርክ አለ እኮ ዘመድ አለ ያኔ ሶሻል ሚዲያም ባይኖር የዘመድ ሶሻል ሚዲያ አለ አይደል ኔትወርክ ዘመዶች አሉ በተለያየ ቦታ አጎቶች አክስቶች አጎል ልጆች በተለያየ ቦታዎች አሉ ሰው ይሄዳል በእግር ሁለት ቀን ሶስት ቀን ይሄዳል ዘመድ ለመጠየቅ ከዛ ሄደው ይዘውልኝ ይመጣሉ ያንን አጠናለውና አንድ ቀን የክፍልስ ቆሜ ተማሪዎችን እዚህ መጣችሁበት አላማ ለመማር ነው ለመጫወት በትምርት ሰዓት ለመጫወት አይደለም የመጣችሁት ስለዚህ እኔ አስተምራችኋለሁ አትወጡም አልኳቸው እና እኔ ሂሳብ ፊዚክስ ባዮሎጂ ኬሚስትሪ 11ኛ እና 12ኛ አስተማሪ በቀረበበት ጊዜ ሁሉ አስተማሪዎችን ወክዬ ሸፍኜ ማስተማር ጀመርኩኝ ክፍል ውስጥ ከዛ ዳይሬክተሩ ሰማ እኔ ማደርገውን መጣ አስተማሪ በቀረበበት ጊዜ ሁሉ እሱንም ያስተማራችሁ ተባልኩኝ እና እኔ በሆል በአጠቃላይ በትምርት ቤት አንደኛ ሆኜ ነው የሚጨርሰው እና እንደሱ አስተማሪ ነበርኩኝ ማለት 11ኛ 12ኛ ክፍል ስማር አስተማሪ ነበርኩኝ ክላስሩሜን አስተማር ነበር በኋላ የኛ ትምርት ቤት አንጋጫ ሁለተኛ ደረጃ ትምርት ቤት እኔ ማትሪክ በወሰድኩበት ጊዜ ለመጀመሪያ ጊዜ ነው ያስፈተነው ማትሪክ ለመጀመሪያ ጊዜ ነው ያስፈተነው 269 ተማሪዎች ነበር የተፈተነው በኋላ ውጤት ስመጣ እኔ ብቻ ነኝ በዲግሪ ያለፍኩት ከ269 ተማሪዎች እኔ ብቻ ነኝ በዲግሪ ያለፍኩት አንድ ማለፍ ማልፈልገው ልክ 11ኛ እና 12ኛ ተማሪ በነበርኩበት ጊዜ ቲቪት ያዘኝ በቃ ልጅ ነኝ ቲቪት ያዘኝ እኔ አንደኛ ነኝ አልኩኝ እኔ ከእግዚአብሔር ሌላ ተጨማሪ ነገር አልፈልግም እኔ አንደኛ ነኝ ከአንደኛ በላይ ምን አለ ስለዚህ እኔ ለምን ነው ቤተርሳን የሚሄደው ቤተርሳን የሚሄዱት ደካሞቹ ትምርት ማይገባቸው እግዚአብሔር እንዲራዳቸው ነው የሚሄዱት ብዬ በልጅነት አመረው ያንን ፍልስፍና ውስጥ ገብቼ ቤተርሳን አልሄድም ጊዜንም አላቃጥልም ሰብክ ነበር ወጣቶች ኳር ውስጥ ነበርኩኝ ያን ሁሉ ተውኩኝ ከክርስቲያኖች ጋር መገናኘት አልፈለኩም ጌታን ከማያውቁ ጋራ ጓደኝነት ፈጠርኩኝ እነሱ ቤት እየሄድኩ አድራለሁ ለውላጆቼ ደግሞ ለጥናት ነው የሄድኩት እኔ ጎበዝ ተማሪ ስለሆንኩኝ እንዳትነኩኝ አልኳቸው ለሁለት አመት አልነበርኩም በጌታ ቤት አልነበርኩም ማለት እችላለሁ ግን እግዚአብሔር በዛ ውስጥ ጠብቆኝ በኋላ ለብቻዬን አልፌ ለመጀመሪያ ጊዜ ከገጠር ወደ አዲስ አበባ ስመጣ አዲስ አበባን ማን ነው የሚያውቀው ከኛ ቤተሰብ መካከል እሱን አዲስ አበባ ማን ሊወስደው ይችላል ተብሎ ሰው ተፈልጎ የአክስቴ ባል ነው ይዞኝ የመጣውና አውቶቡስ ውስጥ እያሉ ጥያቄ ተፈጠረብኝ ምናልባት እዚህ ጋር አዲስ አበባ ለምን መጣ ዩኒቨርሲቲ ለማግባት መጣው የነበረ አዲስ አበባ እንዴት ተስተካከለ ያ ዩኒቨርሲቲ ለመምጣት ነው ይዞኝ ስመጣ ለመጀመሪያ ጊዜ ነው የመጣሁት ሳይንስ ፋኩልቲ ተመድቤ ከሆሳና ወደ አዲስ አበባ በህዝብ ማመላለሻ አውቶቡስ 63 ሰው በሚጭን አውቶቡስ ውስጥ ሆኜ ጥያቄ መጠየቅ ጀመርኩኝ በቃ አእምሮዬ በጥያቄ ተወጠረ ማን ነኝ እኔ ለምንድን ነው ለኔ ብቻ ይሄ ነገር የተደረገልኝ 268 ተማሪዎችስ ከዚህ በኋላ ጣፈንታቸው ምንድን ነው እኔ ስፔሻል ሰው ነኝ ለምን ብቻዬን አልፌ እሄዳለሁ እያልኩ ለብቻዬ በቃ በጥያቄ እንደዚህ ስታገል አንድ በቃ እንደነገር ጓድ የሆነ ድምጽ ሰማሁት ወሶስት እነሆ በእጄ መዳፍ ቀርጬሻለሁ ቅጥሮችሽም ሁሉ ጊዜ በፊቴ ናቸው እናት የወለደችዋን ልጅ ልትረሳ ትችላለች እኔ ግን አረሳሽም ይላል የሆነ ፍርሃት ተሰማኝ ሰው ሁሉ የሰማ ነው የመሰለኝ አውቶቡስ ውስጥ ግን ሰው ሁሉ ወሬውን ያወራል ስለዚህ ማንንም ሰው እንዳልሰማ ገባኝ እኔ ብቻ ነኝ የሰማሁት
يعني سامي تقول هذا سامات أراك كيلو هيركوين تمزجك كذا يعني مجمر سامي تمر تاي جمرم لكا نزي يكون يتماروج عدس لجبو تماروج يمسكران لو أنجلين يمسكران لو نيجا عند أرتنيا كفل أرتنيا عمت تماري نيجا متى لأن غرفة لقال له علي إشالكوين جيت أنت هك قال له علي درو أوك أو نبرة أو ن على أوك أو مالكو منك علي هاي أو نال نغرفة مالكو مزابك دوس على له علي يلني مالكو لست هو علي إشالكوين عدس كيدان بقي دين تزافة ستين كذا يهودنا ويان نجا غرين يهود كساتنا روب كان بأسفوسن هنسا قدر سوس متو عندي بيت قدر هو مدرم سوس متو عند عندنا تاعنا تماروج تسبزو مزاف دوسيات نالونا إذا عندت متى كساعة أسرع عند ساعة عندت متى قاب زار لوالين شاس بتهلو بيجي ثلاية النايسو بروفيسور تكتل يوهانسنا بروفيسور تكتل يوهانس مالت يا إثيوبيا عليه تبيت كريستيان يكادمو بريزيدنت ينبرة بعد شاي ورستي دمو بتهلايو كذا يهود السو مزاف دوسون ساتني على نبكم ناليد عليهد سينيوم ماك سينيوم روبيم درس ليهد عليهد يالكوين ساعتو درس لمن الجالين بيجي بتوالو ساعات يركوين نزا نسد سينيا تماري ويني جبا بزاكفل جيت عقينين بتلي يهونيتا هيوتي تلوتا كذا يونيفرستي وست بهيوتي بتعمد كوين بمرنة وستم عجلة جلك كذا استاتستكس انه حسابنا يتناوت ان جراجويت تمرقي سوتا تنت بقى وانه مسرا بيت نبر يغباوت اذا 5 عامت اكبابي سرتشالو كبتنت بقى وانه مسرا بيت باتش اي في ايدز مقوداتريا بروجرام يبيهراوي انفورميشن هلافي انفو داتا ان انفورميشن هلافي هوينيه تلك هلافنت لاي قويچه نو كذا بوحالا نو اغزابير ወደ አገልግሎት ይጠራኝ ሚገርም ነው እንደው በልጅነትህ እንደው ማድረግ አለበረብኝም ብለህ የሚሰማ ወይም ወላጆችህ ገርፈው ያቃሉ እንግዲህ ዛሬው ዶክተር በቀለ በልጅነቱ እንደው ህጻጾች የሚናቸው ነገሮች አሉ ወይ በእንዲህ አይነት ህይወት ውስጥ ላሉ ከዚህ መውጣት እና እንዳንተ ትልቅ ቦታ መድረስ እንዲችሉ ወላጆችንም እንደው አልሰማ ብለህ አስቸግረህም ታቀበት ጊዜ አጋጣሚ ይኖር ይሆን ساتسما براسه من قد يهد كبت زي لين نو تنش نگر كال نو ولا جو تشي غرفوين عاوكم اندزي اطفيتش اللو بيه ماسراتشو بزو نگرو چال نبرو مني لجنتين بمولو بتمرت لاي نبر ያሳለፍኩት ወላጆቼ ደሞ በጣም ይወዱኝ ነበር ያከብሩኝ ነበር እኔም ለነርሱ ተዘዝ ነበር ለሰዎች ተዘዝ ነበር ብዙም ተንኮል አላቀም ግን ሰዎች እውነትን ስረግጡ ሳይ በጣም በቃ ቆጣለሁ እውነት ስረገጥ ፍትህ ሲበደል ሳይ እና ሰዎች ሲዋሹ ሲያጭበረብሩ ሳይ አልችልም ከልጅነቴ ጀምሮ እና በቃ እውነት ነው ሰዎች ወጭ በእውነተኛው መንገድ መሄድ አለባቸው እና ለመዋሸት ለማጭበርበር እንደዚህ ስሞክሩ በቃ ውስጤ ይቆጣል በጣም ከዛ ውጪ እንደዚህ ወላጆችን አሳዘንኩ እነሱም ደግሞ አሳዘኑኝ የምለው ምንም ነገር የለም ማለት ይችላልው በጌታ ጸጋ በጣም ይገርም ነው እስኪ ወደ ጥሪህ እንምጣ በስራው ዓለም 5 አመት ያህል ቆየ ከዛ በኋላ በቀጥታ ያንን ዓለም ሽፍትን ያደረከው ማለትም በ26 አመትህ የግሬት ኮሚሽን ሁለተኛው ዳይሬክተር የመሆን ጥሪ ነው የመጣልህ ስለ ጥሪ እስቲ ትንሽ እናውራ እንዴት አቅም አገኘ ዛሬ ብዙ ሰዎች በቤተክርስቲያን ውስጥ እድሜያቸው ሄድ ካላለ በቀር የቤተክርስቲያን አገልግሎት እግዚአብሔር ጠርቶኛል ብለው የመምጣት ባህላቸው በጣም ያነሰ ነው ጡረታ ሊወጡ ሲሉ ወይም ከድሚያቸው ኩሌታ አልፈው ፊዚካሊም ብዙ ወረቀቶችን እንደሚሉት አይነት የሚመስል ቶሎ ምላሽ አይሰጡ ትኩስ ጉልበታቸውን ይሄ ወጣትነት አቅማቸውን ለወንጌል ለቤተክርስቲያን ለመንፈሳዊ ስራዎች እግዚአብሔር ለሚፈልጋቸው ጥሪ ምላሽ መስጠት ባህላችን ብዙ አናሳ ነው አሉ ቅሬታዎች ግን አብዛኞቹ
ዲዛይነት ለምድ ውስጥ ናቸው ያሉትና ያንተ ደግሞ ይሄን የሚቀርን ነገር ነው በ26 አመት ያንድ ትልቅ ተቋም ዳይሬክተር ለመሆን በጥራት በጣም ያሁን በዛ ዘመን እኛ ሀገር ቤተክርስቲያን ደግሞ ልጅን ወጣትን የማታመን ቤተክርስቲያን ናት በሽበት በእድሜ የምታመን ቤተክርስቲያንና ስለ ጥሪህስ ያጫውተን ያን ጊዜስ እንዴት እሺ ልትቀበል ቻልክ ስትመጣስ ቀላል ነበር ወይ እንዴት በዛ እድሜ ማኔጅ ልታረገው ቻልክ ዛሬ የዓለም አቀፉ የግሬት ኮሚሽን ምክትል ፕሬዝዳንት የአፍሪካ ግሬት ኮሚሽን ፕሬዝዳንት የመሆንህ መነሻ የኢትዮጵያ ግሬት ኮሚሽን ሁለተኛው ዳይሬክተር መሆንህ ነውና እስቲ እሱን ጊዜ አስታውሰን ወደ ኋላ ሄድና ልብህን የነበርክበትን ሁኔታ ጥሪውን መጀመሪያ ላይ ነበርህን የገጠመን ተግዳሮትም ካለ ድሎችህም አንተ ውስጥ የነበረ ሐሳብ ቁርጠኝነት ምን ነበር እስቲ ወደ ኋላ ወስደህ አጫውተን ያ ጥሪን በሚመለከት እግዚአብሔር ለእያንዳንዱ ሰው ሁለት አይነት ጥሪ ነው ያለው አንደኛ የመዳን ጥሪ ነው እናንተ ሸክማችሁ የከበደ ሁሉ ወደ እኔ ነው እኔ ማሳርፋችኋለሁ ከኃጢአታችሁ ከጭንቀታችሁ ከመቅበዝበዝ ህይወት እኔ አድናችኋለሁ ሸክማችሁን ወስዳለሁ አሳርፋችኋለሁ ወደ እኔ ኑ የሚል ካም የሚል ኑ የሚል ጥሪ ነው ተከተሉኝ ይወቁኝ ፈልጉኝ የሚል ጥሪ ነው ሁለተኛው ጥሪ ያንን ጥሪ ለተቀበለ ሰው ወደሱ ወደ ጌታ ከመጣን እዛ ጋር እንድንቆይ ብቻ አይደለም አው አካሄዳችን ከሱ ጋራ ነው ስምምነታችን ከሱ ጋራ ነው ድምጹን እንሰማለን እናውቀዋለን እንከተለዋለን ከሱ እንማራለን ግን ሁለተኛው ጥሪ ደግሞ ሄድ ነው በቃ ለሰዎች እግዚአብሔር ያለው ጥሪ ና ሄድ እኔ ጋና ይወቀኝ እመነኝ ተከተለኝ ከኔ ተማር እኔ የዋህ በልቤም ትሁት ነኝ ወደ እኔና እረፍ እኔ አሳርፋለሁ የሚል ነው ጥሪው ያንን ከተቀበልክ በኋላ ግን እግዚአብሔር ምን ይላል እኔ ደግሞ ሸክም አለኝ ያንተን ሸክም ወስጃለሁ እኔ ደግሞ ሸክም አለኝ እኔ ደግሞ ሸክሜን አሸክማለሁ ቀንበሬን ተሸክመ ሂድ ይሄ የእግዚአብሔር ቀንበር ምንድነው የጠፉት ሰዎች ጉዳይ ነው እግዚአብሔር ልጁን ኢየሱስን ወደ ምድር የላከበት ኢየሱስ ክርስቶስ ወደ ቀራንዮ መስቀል ሄዶ ቅዱስ ደሙን ያፈሰሰበት ጉዳይ የእግዚአብሔር ሸክም ነው በሱ አምሳል የተፈጠሩ ወንዶችና ሴቶች ህፃናትና አዋቂዎች የተማረ ያልተማረ እያንዳንዱ ሰው ከፈጣሪው ጋራ ተመልሶ እንዲጣበቅ እግዚአብሔር ይፈልጋል ስለዚህ ሄዱ ነው ሄዱና ለሰዎች የምስራች በሉ ሁለት ጥሪዎች እና እኔ ይሄ ጥሪ በተለያየ ጊዜ ነው ወደ እኔ የመጣው አንድ ጊዜ አይደለም በተለያየ ጊዜ ነው የመጣው የመጀመሪያው ጥሪ ዩኒቨርሲቲ 3ኛ አመት ተማሪ ሆኜ አዲስ አበባ ዩኒቨርሲቲ 3ኛ አመት ተማሪ ሆኜ ነው እግዚአብሔር በግልጽ የጠራኝ ይሄ የጠራኝ ሁኔታ ልክ እኔ ወደ ዩኒቨርሲቲ ገብቼ ከተመዘገብኩ በኋላ ባይብል ስተዲ ግሩፕ ሄጄ ጌታ በእኔ ህይወት መስራት ጀመረ አልኩኝና በመንፈስ ቅዱስ ቁጥጥር ውስጥ በመንፈስ ቅዱስ ኃይል ውስጥ የሚኖሩትን ተማሪዎች ሳይ ነው እኔም እንደነሱ መሆን እፈልጋለሁ ብዬ ህይወቴን ለጌታ እንደገና የሰጠሁት ከዛን ጊዜ ጀምሮ ለሶስት አመት ለመንፈስ ቅዱስ ሙላት ይጸለያል የተባለበት ቦታ ሁሉ ሄጄ ሁሉ ይሞላል እኔ አልሞላም እና በጣም ተጠምቼ መጨረሻ 3 አመት ከመከርኩ በኋላ አልፈልግም አልኩኝ እግዚአብሔር እኔን አይወደኝም እኔን አይፈልገኝም እኔ አቆረፍኩኝ በቃ እኔ ማልፈልግ ልጅ ነኝ ብዬ ተውኩኝ አልሄድም ከዛ በኋላ ለዓለማየድ ወስኛ አቆምኩኝ እና አንድ ቀን ግን 3ኛ አመት ተማሪ ሆኜ አንድ ጓደኛ የመጣና ጸሎት መሄድ ፈልጋለሁ አለ ያኔ ደግሞ ያው የደርግ ጊዜ ስለነበረ ቤት ውስጥ ነው የሚጸለየው በሰዎች ቤት ውስጥ በድብቅ ነው የሚጸለየው ፍራንሳ ለጋሲዮን አንድ ቤት ይጸለያል ዛሬ እንሄዳለኝ አይ ነው አለደም አልኩ እባክን አለ እኔ ጥናታ ጠናለሁ የቤት ስራም አለብኝ አለደም አልኩ እና ደግሞ ቢሄድም እግዚአብሔር እኔን በመንፈስ ቅዱስ ስለማይሞላኝ የተረጋጋ ስለሆነ አለደም አልኩ አንተ ሄዳልኩ ለመነኝ ከዛ ለሱ ይሄድኩኝ ሄደን ወደ 50 ምንሆን ሰዎች በትልቅ ሳሎን ውስጥ ተሰብስበና ከዛ ጸሎት የሚመራው ሰው አጭር እግዚአብሔርን ቃል አካፈለ ከዛ አሁን ወደ ጸሎት እንደዳለን አለ እያንዳንዳችን ተነስተን ወንበሮቻችንን እንድስንይዝ የማላውቀው ኃይል መጥቶ ከነወንበሬ አንስቶ ባየር ላንሳፈፈኝና ሌላ ቦታ ወስዶታል ልክ እንደወደኩ እኔ በልሳን መጸለይ ጀመርኩ ቤቱን ረበሽኩኝ ገና ሰው እኮ አልተንበረከከም
እና ከዛ ረጅም ጊዜ ነው እኔ ድምጽ በጣም ከፋርጌ ነው በልሳን መጸለየው ከዛ እሱ መጥቶ አጠገቤ ቆመ ሰማና በቃ አሁን የተናገርከውን በሙሉ ልተርጉምልህ አለኝ እና የኔው በልሳን የተናገርኩትን እሱ ለኔ ይተረጉማል እና ምንድነው የሚለው እግዚአብሔር ትልቅ ዓላማ በህይወቴ አለው ከዚህ ሀገር አውጥቶ በተለያዩ ሀገሮች እግዚአብሔር ያቆማል ወንጌልን ለማታውቀው ህዝብ ሁሉ ታደርሳለህ እግዚአብሔር ለትልቅ ቦታ መርጦሃል እያለ ረጅም ሰዓት ለኔ ብቻ ነው የምናገረው እና ያ የመጀመሪያ ጥሬ ነው ምንም ብዙም ወደ ውስጥ ያልገባም ከዛ ሁለተኛ ጥሪ ዩኒቨርሲቲ ጨርሼ ጠናት በቃ ሰራተኛ ሆኜ ወደ አሜሪካ ለትምህርት ሄድኩኝ ለትምህርት ሄጄ አንድ ወር ከተማርኩ በኋላ አንድ ምሽት የእግዚአብሔርን ቃል ሳጠና ማልቀስ ጀመርኩኝ ለምን እንደማለቅስ አላቅም እና ዶርም ከዛምቢያ ከሄደ ተማሪ ጋር ነው አንድ ዶርም የምናደረው እሱ ሱቅ ቃል ገዛ ሄደዋል ከዛም መጥቶ ያለ ምክንያት እያለቀስኩ እንዳያገኘኝ ብዬ ሽንት ቤት ገባውና ከውስጥ ቆልፌ ተንበርከኩኝ ከዛ መጸለይ ጀመርኩ መጽሐፍ ቅዱስ እንደከፈትኩ ነው ለካ የገባሁት ብዙ ካለቀስኩ በኋላ እንዲ መጽሐፍ ቅዱስ ሲከፍት የተከፈተው መጽሐፍ ቅዱስ ክፍል ውስጥ አንድ ጥቅስ አለ እንደዚህ እየቀረበ መጣ ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች ይምል ከዛ ልክ እዛ ውስጥ ሆኜ ወደ ሰመመን ውስጥ ገባሁኝ እግዚአብሔር ሂድ ወደ ሀገሬ ሂድ እኔ አሳቤንና ፈቃዴን ባንተ ፈጽማለሁ አሁን ያለበት ቦታ የኔ ፈቃድ አይደለም እኔ እዛ ይሄድኩት እጮኛ አድርጌ ያለው እዚህ ይሻለው እሷን ለመውሰድ እዛ አሜሪካ ለመኖር ብዙ ሰዎች እንደሚያረጉ እንደዛ ወስኜ ነው የሄድኩት ከዛ እግዚአብሔር ግን ሂድ ወደ ሀገር ሂድ ይለኛል ጌታ ሆአለ ደግሞ አልኩኝ እኔ ከዳህ ቤተሰብ ተወለድኩ እንደዚህ ጥሩ ስኮላርሺፕ አግኝቼ የትምህርት እድል አግኝቼ በክብር የመጣው ሰው እንዴት ተመልሼ ሄዳለሁ ከዛ ሂድ እኔ ሰራብሃለሁ እኔ እጠቀምብሃለሁ ይለኛል ከዛ ብዙ ጸለይኩኝ አንድ ሳምንት ጊዜ ወስጄ ጸለይኩ ብዙ ተከራከርኩ ከእግዚአብሔር ጋር እሺ 8 አመት ብቻ ጠብቀኝ አልኩ እግዚአብሔርን በ8 አመት PhD ይዛለሁ እና 8 አመት ጠብቀኝ ከዛ በኋላ ወደ ኢትዮጵያ ሄዳለሁ አንተንም አገለግላለሁ እንደውም PhD ይዤ ሲሄድ ሰዎች እግዚአብሔር PhD ያለው ሰው አለው ይላሉና አንተ ክብር ታገኛለህ ብዬ ከእግዚአብሔር ጋር መከራከር ጀመርኩ እግዚአብሔር እንዲህ አለኝ PhD ስለያስከ አይደለም እኔን ምታገለግለኝ የኔ ሞገስ ባንተ ላይ ሲያርፍ ነው የኔ ጥበብ ባንተ ላይ ሲያርፍ ነው በጸጋዬ ነው ምታገለግለው ስለዚህ ሂድ አይ እሺ ሄዳለሁ ግን ትንሽ ጠብቀኝ ብዬ እንደገና ተከራከርኩኝ ከዛ አንድ መልእክት መጣ ወደ ውስጤ ጠብቀሃለሁ ከምትመረቀበት ቀን ህይወቴን ካንተ እወስዳለሁ ተስማማለህ ወይ የምል በቃ እንደዚህ ዳይሬክት ኮንፍሮንቴሽን ነበር ከመንፈስ ቅዱስ ጋራ ማለት ነው ከዛ እሺ በቃ ይሄዳለሁ ብዬ ከአምስት ሳምንት በኋላ ወደ ኢትዮጵያ ተመልሼ መጣሁ ትዝ ይለኛል የመጀመሪያ እሁድ ለአምልኮ ጌጃ ቃለ ህይወት ሄድኩኝ መሪዎች እጃቸውን ጭነው ለጌታ አደራ አሳልፎ ሰጥተው ነው የሄድኩት ከዛ አንድ ሽማግሌ የቤተክርስቲያን ሽማግሌ ወደ እኔ መጡና በህልሜ ነው ወይስ በእውነት ነው ማይ አሉኝ ከአምስት ሳምንት በኋላ በእውነት ነው አልኩኝ ምን ሆነ ነው የመጣው በኮካኮላ ውስጥ መድኃኒት አጠጡ እንዴ ስለሃይ እግዚአብሔር ጠራኝ አልኳቸው ያንንም ሲሄድ ለረጅም ጊዜ እዛ እንደሞ ነግራቸው ነው እርኩት ከዛ ጌታ ጠራኝ ስላቸው አላምንም አሉ እግዚአብሔር አይጠራህም ከአሜሪካ ትምርቴን ጥለ እንድትመጣ እግዚአብሔር አይጠራህም ከዚህ በኋላ አንተ የሰው መጨረሻ ነው የምትሆነው መጨረሻን አሳየኝ አሉ እጄን ይዘው ነው ትዝ ይለኛል የቆንኩበት ቦታ ትዝ ይለኛል ልክ እሳቸውን ያንን ስሉ መንፈስ ቅዱስ አንድ ጥቅስ ወደ ውስጥ ያመጣ ለሚታዘዙኝ ራስ እንጂ ጅራት አላደርጋቸው የምል ነገርኳቸው እግዚአብሔር ቃል እንዲህ ይላል እና ጌታ የሚሰራውን ይጠብቃለሁ ብዬ ከዛ እንግዲህ ብዙ ታሪክ ዘላለው ከስድስት ወር በኋላ ነው ወደ ግሬት ኮሚሽን የገባሁት እና እንደው ባክ ወደ ግሬት ኮሚሽን ሳትሄድ ይሄ ብዙዎች አስተሳሰብ ነው
እግዚአብሔር ወደ አሜሪካ ይጥራል እንጂ ከአሜሪካ ወደ ኢትዮጵያ እንዴት ይጥራል የሚል ሐሳብ ብዙ ሰዎች አላቸው ከከፍታቸው ከፍታ በኮቴሽን ውስጥ እነሱ ከፍታ ካሉት ከፍታ ማለት ነው። እግዚአብሔር የሚያየው ከፍታ ይበልጣል። ጥሪ የምንኖርለት የምንሞትለት ነገር ነው። መንገዱ መጀመሪያችን መነሻው ኢትዮጵያ ሊሆን ይችላል፣ ዝቅታ ሊሆን ይችላል፣ በሰው አቆጣጠር ደሞዝ ማጣት ሊመስል ይችላል። ከምኞት ማለት ከምቾትና ከምኞት ዞናችን እንድንወጣ ማድረግ ሊሆን ይችላል። እንግዲህ ክብሯን ተመልካቾቻችን በየሀገሩ ያላችሁ ኢትዮጵያ ውስጥ በተለያየ ቦታ ውስጥ ያላችሁ የእግዚአብሔር ጥሪ ፓኬጅ ነው። በእግዚአብሔር ጥሪ ውስጥ የሌለ ነገር የለም። እንድትጠቀሙ ብቻ ሳይሆን እንድትጠቀሙም የሚያደርግ የእግዚአብሔር መግቦት አቅርቦት ጥሪያችሁ ውስጥ አለ። ከዶክተር በቀለ ምን ማሩአሉ ይሄ ነው። ፒኤችዲ ለመማር 8 አመት ቆይቶ ለመማር ስኮላርሺፕ አግኝቶ ቤተክርስቲያን ቡራኪ ያደርጋ በጉባኤ ጸልያ ሸኝታ ተመልሶ ከአምስት ሳምንት በኋላ መምጣት ትልቅ መስዋዕትነት ነው። መታዘዝ፣ እግዚአብሔርን መስማት፣ ጭካኔ፣ ቁርጠኝነት፣ እኔ እግዚአብሔር ነኝ ባለቤቱ እግዚአብሔር ነው በኔ ላይ ብሎ ማመን፣ እግዚአብሔር ያየው አካል እንዲለብስ መፍቀድ፣ ሁኔታን፣ ስጋን፣ ሰይጣንን፣ የሰውን ይሉኝታ እምቢ ብሎ እግዚአብሔር ላለው አብርሃምን ተለይ ባለው ጊዜ እሺ ብሎ በመለየቱ ምክንያት አብርሃምን ለበረከት እንዳደረገው በአብርሃም ጥሪ ውስጥ እግዚአብሔር ያየውን ነገር በአብርሃም ህዝብ ያይ ነበር፣ በአብርሃም ውስጥ ትውልድ ያይ ነበር፣ ታሪክ ያይ ነበር፣ ሰፊ ነገር ያይ ነበር። እግዚአብሔር የዓለምን ህዝብ ሁሉ የሚጠቅምበትን አጀንዳ ይዞ ነው አብርሃምን የጠራው። ዶክተር በቀለም ዛሬ የሚነግረን ለፒኤችዲ ሄዶ ከአምስት ሳምንት በኋላ ወደ አገሩ ተመለሰ። ሚገርም ነው። ዛሬ መንፈስ ቅዱስ እየተናገራችሁ እግዚአብሔር በተለያየ መንገድ በእናንተ ላይ ያለውን ጥሪ እየነገራችሁ ሰውን ፈርታችሁ ሁኔታን አይታችሁ ይሄ ይሻላል ብላችሁ ያስቀመጣችሁትን የእናንተን ክብር ብልጫ አድርጋችሁ እግዚአብሔርን የማኖር ኃይል አልታመን ብላችሁ ይዘገያችሁ እምቢ ያላችሁ ለፈረሰው ቅጥር እግዚአብሔር ለትልቅ ነገር ጠርቷችሁ እንዴት ኖራለሁ የምትሉ ከዶክተር በቀለ ምስክርነት በርካታ ነገር እንደምታገኙ እርግጠኛ ነኝ። ጨክሩ፣ ለጥሪያችሁ ዋጋ ክፈሉ። ደስታችሁ የታሰረው እዛ ውስጥ ነው። ሞገሳችሁ ያለው እዛ ውስጥ ነው። አቅማችሁ ያለው እዛ ውስጥ ነው። የለውጥ ምክንያት የምትሆኑት በጥሪያችሁ ምክንያት ነው። የዛሬው በዓለም አቀፍ በተለያዩ ተቋማት ውስጥ ፕሬዚደንት አድርጎ እግዚአብሔር እንደ ብዙ የሚጠቀመው ያ ከደሃ ቤተሰብ ይወጣ ያ ትምክህት ነው። ነገር ግን እንደ ሰው ለመሮጥ ራእይ ያለው እግዚአብሔር ራእዩን በሰጠው ጊዜ የራሱን አስቀምጦ እግዚአብሔርን ራእይ ለመቀበል የፈቀደው ወጣት ትልቅ ምሳሌያችን ነው። ስለጥሪያችሁ አስቡ። ወላጆች ልጆቻችሁን ለጥሪያቸው እንዲኖሩ እርዷቸው፣ አትከልክሏቸው፣ አትያዟቸው፣ አትሰሯቸው። ቤተክርስቲያን ቅድም እንደሰማችሁት የቤተክርስቲያን አባት መሪ እግዚአብሔር ከአሜሪካ ይጠራ ለዚህ አይነት የድፍረት ንግግር ሐሳብ አትናገሩ። እግዚአብሔር ለጠራው ለእግዚአብሔር ጥሪ ትውልድ እንዲኖር አጋዥ ሁኑ፣ አበረታቷቸው። ያን ጊዜ ነው ብርሃን መሆን፣ ጨው መሆን፣ ተጽዕኖ ፈጣሪ መሆን የሚችሉት። ልጆቻችን፣ ወጣቶቻችን ወደ ዶክተር በቀለ መልሳችኋለሁ። ፕሮግራማችን እንደቀጠለ ነው።